ወደ ውጭ ሀገር ለመሄድ ስታስቡ ሊገጥማችሁ የሚችል 6 ነጥቦች። ሰላም ዊቾ ባላሎ፣ እንኳን ወደ ቻናሌ በሰላም መጣችሁ። አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። ተመልሳችሁ ከመጣችሁ እንኳን ደህና መጣችሁ እላለሁኝ። ዛሬ ውጭ ሀገር ስትሄዱ ኤክስፔክት ማድረግ ያለባችሁን 6 ነጥቦች ነው የምነግራችሁ። አንደኛ፣ ቤተሰብ ወይም ደግሞ ጓደኛ የሚባል ነገር አይኖርም። ያ ማለት ኦፍ ኮርስ ከሄዳችሁ በኋላ አዲስ ጓደኛ ሜክ ማድረግ ትችላላችሁ። ብዙ ነገሮች ሊስተካከሉ ይችላሉ ከጊዜያቶች በኋላ። ግን ምን ለማለት ፈልጌ ነው፣ ምንም ነገር ቢሆን እንደ ቤተሰብና አገራችሁ እንዳለ ጓደኛ አይሆንላችሁ። አንደኛ ምንድነው ቤተሰብና ጓደኛ ለመኖሩ ምንድነው ክፋቱ? አብዛኛው ጊዜ ብቸኝነት ይሰማችሁ ይችላል። እኔ አሁን መጀመሪያ የመጣውን ጊዜ ስፔሻሊ የመጀመሪያ አመት ላይ በጣም ብቸኝነት ይሰማኝ ነበረ። ከጓደኞቼና ከቤተሰቦቼ መራቄ በየቀኑ ነበር ቤተሰቦቼን ምናፍቀው ጓደኞቼን ምናፍቀው ማለት ነው። እና እሱ ከባድ ያደርግባቸዋል ማለት ነው። ከዛ ደግሞ ከትንሽ ነገር ስንነሳ ምግብ ማብሰል እና ቤት ማጽዳት፣ አሁን አገራችሁ ያላችሁ ምንም ላይታያችሁ ይችላል። እነዚህ ነገሮች ቀላል ሊሆኑ ይችላል። ቤት ስትመጡ ምግብ በስሎ ነው የምታገኙት፣ ልብሳችሁ ታጥቦ ልታገኙ ትችላላችሁ፣ ቤቱ ተስተካክሎ ነው የምታገኙት፣ ምክንያቱም ቤተሰብ አላችሁ። ሲከፋችሁ ጓደኛችሁ ጋር ትሄዳላችሁ ወይ ደግሞ ትደውላላችሁ። ብዙ ነገሮች ቀላል ናቸው አገራችሁ ስትሆኑ። እዚህ ስትመጡ ግን አብዛኞቹን ነገሮች የምታደርጉት እያንዳንዱ ነገሮች በራሳችሁ ነው። ሊደክማችሁ ይችላል፣ ግን ስቲል ዩ ሃቭ ኖ ዋን እነ ችግር ውስጥ ብትገቡ እንኳን በቃ ወይ እንደዚህ ልበል እና እንትና ልጥራ የምትሉት ሰው ላይኖራችሁ ይችላል ማለት ነው። ሁለተኛ ምንድነው የአየር ንብረት ለውጥ ነው። የአየር ንብረት ለውጥ ምንድነው? ከሀገር ሀገር ይለያያል። ይሄም እኔ የምኖርበት ከተማ ሙቀት ላይ በጣም ሙቀት ነው፣ ክረምት ላይ ደግሞ በጣም ይቀዘቅዛል። እና እነዚህ ነገሮች ቶሎ አዳፕት ማድረግ የማትችሉ ከሆነ ከባድ ይሆንባቸዋል ማለት ነው። እና ደግሞ በተለያየ ሲዝን የተለያየ አይነት አለባበስ ነው መልበስ ያለባችሁ። የተለያየ አይነት ልብስ ያስፈልጋችኋል። ያ ማለት ለክረምት የሙቀት ልብሶች መግዛት አለባችሁ፣ ለበጋ ሲሆን ደግሞ ያው ለበጋ የሚሆን የማይሞቅ ልብስ መግዛት አለባችሁ። እና እነዚህን የማታውቁ ከሆነ ለበሽታም ልትጋለጡ ትችላላችሁ ማለት ነው። ሶስተኛው ምንድነው ዲፍረንት ካልቸር ነው። ዲፍረንት ካልቸር ይሄም ከቦታ ቦታ ይለያያል። የራሱ ሀገር የተለያየ አይነት የራሳቸው የሆነ ባህልና ወግ አላቸው። እና እነዚህ ነገር ኦፕን ማይንድ ሆናችሁ ቶሎ መማር ማትችሉ ከሆነ ችግር ውስጥ ልትገቡ ትችላላችሁ። እንዴት ነው ችግር ውስጥ የምትገቡት? እናንተ ማታውቁት ግን የእነሱ ባህል የሆነ ሳታውቁት ኦፌንድ ልታደርጓቸው ትችላላችሁ። ለዛ ነው እነዚህ ባህላቸውን እና ትራዲሽኑን መማር ያለባችሁ ማለት ነው። ሌላኛው ነጥብ ምንድነው? ቋንቋ ነው። ቋንቋ ቢያንስ መግባቢያውን ማወቅ አለባችሁ። መግባቢያውን ካወቃችሁ ካለው ህብረተሰብ ጋር ኮሚኒኬት ማድረግ ትችላላችሁ ማለት ነው። ግን ቋንቋ የማታውቁ ከሆነ ራሳችሁን ኤክስፕረስ ለማድረግ ኢቭን ከሰው ጋር ኮሚኒኬት ለማድረግ የሆነ እርዳታ ፈልጋችሁ እንኳን ሰው ለማናገር በጣም አስቸጋሪ ነው የሚሆንባችሁ ማለት ነው። እኔ የምኖርበት ከተማ፣ እኔ የምኖርበት ቦታ ቻይና፣ አብዛኛው ህብረተሰብ እንግሊዝኛ ይናገር። ያ ማለት አብዛኞቹ ነገሮች የምታከናውኑት በቻይንኛ ቋንቋ ነው ማለት ነው። እቃ ለመግዛትም ሊሆን ይችላል፣ መንገድም ለመጠየቅም ሊሆን ይችላል። በጣም ብዙ ነገሮቹ በቃ ቋንቋ በጣም ኢምፖርታንት ነገር። ስለዚህ የመጀመሪያ ወደ ውጭ ስትሄዱ ኤክስፔክት ማድረግ ያለባቸው ነገር የሀገሩን ቋንቋ መማር አለብኝ፣ አትሊስት መግባቢያውን መልመድ አለብኝ በአጭር ጊዜ ውስጥ የሚል ነገር አይምሯችሁ ውስጥ ሊፈጠር ይገባል ማለት ነው። ከዛ ሲቀጥል ምንድነው ምግብ ነው። ምግብ ከቦታ ቦታ ይለያያል። ይሄም እኔ የምኖርበት ከተማ የሚበሉት ምግብ ስፓይሲ ነው። ብዙ ኢትዮጵያኖች የማያምኑበትን ነገሮች አይኖች ይበላሉ። አብዛኛው ስጋዎች እኔ አልመገባቸውም። በጣም በጥቂት ነው ምግብ የምመገበው። በጣም ጥቂት ምግቦች ናቸው እኔ መብላት የምችለው እዚህ ሀገር። ከኛው ምንድን ነው የሀገራችሁን ምግብ ከለመዳችሁና እኔማ እንጀራ በወጥ ካልሆነ በስተቀር መኖር አልችልም የምትሉ ከሆነ ወደ ውጭ ስትሄዱ እንደገና በጣም ከባድ ነው የሚሆንባችሁ። ስለዚህ አይምሯችሁን እነዚህ ነገሮች አሳምናችሁ እንጀራ ባይኖር ሰርቫይቭ ማድረግ እችላለሁ የሚለውን ነገር አይምሯችሁ ውስጥ አስቀምጣችሁ ነው መምጣት ያለባችሁ ማለት ነው። ከዛ ቀጣይ ነገር ምንድን ነው? አንድ እኔ ቻሌንጅ ያደረገኝ ነገር ጾም ጊዜ በጣም ይከብዳል። አሁን ቢዚ ስኬጁል ካላችሁ ክላስ፣ ስራ ውላችሁ የምትገቡ ከሆነ አንዳንዴ ልክ ቤት ስትገቡ ይደክማችኋል መስራት እና በቃ ምግብ ማዘዝ ነው የምትፈልጉት ከውጭ። ምግብ ስታዙ ደግሞ ሬስቶራንት ውስጥ የሚሰሩበት መንገድ እናንተ አታዩትም። ምናልባት ወይ ስጋ በሰሩበት መጥበሻ ሊሆን ይችላል አትክልቱን የሰሩት፣ ወይ የአሳማ ስጋ በሰሩበት ሊሆን ይችላል የእናንተን ምግብ ያበሰሉት። ስለዚህ እነዚህ ነገሮች በጣም ከባድ ስለሚሆኑ በራሳችሁ ለማብሰል ፎርስ ትደረጋላችሁ ማለት ነው። ያ ማለት በቃ በድካም ላይ ደግሞ ድጋሚ ሌላ ድካም ነው የምትፈጥሩ። ስለዚህ እነዚህ ነገሮች በቃ አስቸጋሪ እንደሆኑ ኦልሬዲ አእምሯችሁን አሳምናችሁ ነው መምጣት ያለባችሁ። የመጨረሻው ምንድነው ፋይናንሻል ሪስፖንሲቢሊቲ ነው።
ምን ማለት ነው ካላችሁኝ፣ ገንዘባችሁን እንዴት በፕላን መጠቀም እንዳለባችሁ ማወቅ ማለት ነው። ገንዘባችሁን እንዴት በፕላን ማውጣት እንዳለባችሁ የማታውቁ ከሆነ በጣም ከባድ ነው። እንኳን ሰው ሀገር አይደለም፣ ኢቨን ኢትዮጵያ ራሱ ዩኒቨርሲቲ ገብታችሁ የሚላክላችሁን የወር ገንዘብ አግባቡ የማትጠቀሙ ከሆነ ወር ሳይደርስ ችግር ውስጥ ነው የምትጋለጡት። ምግብ ላትበሉ ትችላላችሁ። ሐኪም ቤት መሄድ ካለባችሁ ብር እጃችሁ ላይ አይኖርም። ምናልባት አደጋ እንኳን ቢደርስ እጃችሁ ላይ ገንዘብ ከሌለ ኑሯችሁን ከባድ ነው የሚያደርገው ማለት ነው። ውጭ ሀገር ደግሞ ሲሆን ኢማጅን ቤተሰብና ጓደኛ የለም እንደነገርኳችሁ። ያ ማለት በቃ የሚጠይቁት እንኳን ሰው ላይኖር ይችላል ማለት ነው። እና ገንዘባችሁን በስነስርዓት ፕላን አድርጋችሁ መጠቀም መልመድ አለባችሁ ማለት ነው። ከዛ በተረፈ ደግሞ ስለ ገንዘብ ሳወራ ወደ ውጭ ሀገር ስትመጡ ብዙ ማድረግ የምችሉት ነገሮች አሉ። ፓርታይም ስራ መስራት የምችሉ ከሆነ ዳትስ ፋይን፣ ራሳችሁን ሰፖርት ማድረግ ትችላላችሁ። ፓርታይም ስራ መስራት የማትችሉ ከሆነ ደግሞ የተለያዩ አይነት አላር ስሞል ቢዝነሶች መጀመር ትችላላችሁ። ያላችሁን ገንዘብ ሴቭ አድርጋችሁ ገንዘቡ ራሱ ሌላ ገንዘብ እንዲፈጥር መንገድ ማመቻቸት ትችላላችሁ ማለት ነው። ያ ለእናንተ ተጨማሪ የገቢ ምንጫችሁ ይሆናል ማለት ነው። ስለዚህ ወደ ውጭ ሀገር ስትመጡ በጣም ብዙ ቻሌንጆች አሉ። ሁሉም አልጋ ባልጋ አይደለም። ላይክ አሁን እኛ ኢትዮጵያ ሆነን እኔ ኢትዮጵያ እያለሁኝ የሚመስለኝ የነበረው በቃ ወደ ውጭ ሀገር ከሄድኩኝማ ምንም ማሰብ የለብኝም፣ ነገሮች በጣም ቀላል ናቸው የሚል ነገር አይምሯችን ውስጥ አለ፣ ከሀገር ሳንወጣ በፊት ማለት ነው። እና ልክ ከሀገር ስንወጣ ነው በጣም ብዙ ቻሌንጆች እና በጣም ብዙ ስትራግል እንዳለ የሚሰማ እና እነዚህ ነገሮች ለመቅረፍ አይምሯችሁን ሬዲ አድርጋችሁ በቃ እንደዚህ ብሄድ በጣም ብዙ ነገሮች ማድረግ ይጠበቅብኛል፣ ከኔ ብዙ ነገር በቃ ከኔ ብዙ ነገር ይጠበቃል። በቃ ሰርቫይቭ ለማድረግ ብቻ ሳይሆን እዚህ መምጣት ያለባችሁ መታችሁ ተምራችሁ ደግሞ ራሳችሁን ለመለወጥ ከራሳችሁም አልፎ ደግሞ ቤተሰባችሁን ሀገራችሁን ለመለወጥ እስከሆነ ድረስ ወደ ውጭ ሀገር የምትሰደዱት፣ እዚህ ሀገር ስትመጡ ብዙ ነገሮችን ኮንሲደር ማድረግ አለባችሁ ማለት ነው። ስለዚህ እነዚህ ስድስት ነጥቦች አይሆፕ እናንተን ይጠቅሟችኋል ብዬ ተስፋ አደርጋለሁኝ። ይህን ቪዲዮ ከወደዳችሁትና እስከ መጨረሻ ድረስ ቪዲዮን ካያችሁት ላይክ ማድረግ እንዳትረሱ። በጣም አመሰግናለሁኝ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።